አያቱ የሊቨርፑል ያበደ ደጋፊ ነበር። ታዳጊው ኬቪን ደ ብሮይነ ታዲያ በዚህ ቤተሰብ ውስጥ ሆኖ የሊቨርፑልን ብርድ ልብስ ለብሶ ነው ያደገው። የሊቨርፑል አርማ ያረፈበትን ብርድ ልብስ ማለት ነው። የሊቨርፑል ቱታን ይለብስ ነበር። ከሰበሰባቸው የሊቨርፑል ቁሳቁስ መካከል የማይክል ኦዌን ማሊያ ሁሉ አለ። የሊቨርፑል ደጋፊነቱን እስካሁን አይክድም። የአንፊልዱ ክለብ እየደገፈ ነው ያደገው ቤተሰባዊ ምክንያት ስላለ። ሁሉን ነገር በፊት ለፊት አፍርጥጤ መናገር የምወድ ግልጽ ሰው ነኝ። ስለዚህ አንዲት ሚስጥር እነግራችኋለሁ። ወደ ማንቸስተር ሲቲ ከመምጣቴ በፊት ይህ ራሂም ስተርሊንግ የተባለ ልጅ ከርሱ ጋር እንዴት መኖር እንዳለብኝ ጨንቆይ ነበር። በርግጥ አግኝቼው አላውቅም። ነገር ግን ከእንግሊዝ ፕሬስ ካነበብኩት ከሰማሁት በጣም አስቸጋሪ ሰው መሆን አለበት ብዬ አሰብኩ ነው ያልኩት። መጥፎ ሰው ነው አላልኩም። መጥፎ ሰው ነው የሚል ግምትም አልነበረኝም። ግን ታብሎይዶቹ እብሪተኛ መሆኑን ሁልጊዜ ይናገራሉ። እናም እኔም ነው ብያመንኩ። ራሂምና እኔ ወደ ማንቸስተር ሲቲ የመጣ ነው በተመሳሳይ ሰዓት ሲሆን ጋዜጦቹ ስለ ሁለታችንም አሉታዊ ነገሮችን ይጽፉ ነበር። እኔን ዘ ቼልሲ ሪጀክት ይሉኛል። ቼልሲ የጣለው ያልፈለገው ተጫዋች ማለት ነው። ራሂምን ደግሞ ለገንዘብ ሲል ሊቨርፑልን የለቀቀው ይያሉ ይጠሩታል። ሁለታችንም ለያዥ ለገናዥ የማንመች አስቸጋሪዎች አድርገው ይስሉናል። ስለ ራስህ እንዲህ ተጽፎ ስታነብ እኔ እንደዚህ አይነት ሰው አይደለሁም በፍጹም ይሄ እኔን አይገልጽም ትላለህ። ነገር ግን ስለ ሌላው ተጽፎ ስታነብ ነው ብለህ ታምናለህ። ምንም ማድረግ አይቻልም። በኋላ ለቤልጅየም ከ21 አመት በታች ብሔራዊ ቡድን ሲጫወት እድሜው ገና 17 አመት ነበር ትልቅ ተስፋ እንዳለው ስለታየ በዛ ቡድን ውስጥ አብሮት ክርስቲያን ቤንቴኬ ነበር። የዛ ቡድን አሰልጣኝ ዘመናዊ ክራይፍን አገኘን ብለው መናገራቸው ተዘግቧል። ዮሐን ክራይፍን በዚህ ዘመን አገኘን ብለው ከጌንክ ጋር ታዲያ እህል ውሃው ተራዝሞ የቤልጅየም ሻምፒዮን ሆኑ። ከዛ ቼልሲ ይህንን ተጫዋች ለፍራንክ ላምፓርድ ተተኪነት አልሞ ሊያዘዋውሮ መደራደር ጀመር። ድርድሩም ተሳካና ወደ ለንደን ተዘዋወረ። ቼልሲ ግን በቅጡ አልተጠቀመበትም። በውሰት ለቨርደር ብሬመን ሰጠ። ወደ ጀርመን ተሻገረ። 2012-13 የውድድር ዘመንን በብሬመን ካሳለፈ በኋላ ብሬመን ውስጥ ያለ አንድ አሰልጣኝ ይህንን ተጫዋች ማስፈረም አለብኝ ብሎ በቁርጠኝነት መንቀሳቀስ ጀመረ። የዛሬው የሊቨርፑል አሰልጣኝ የርገን ክሎፕ ነው። በቦሩሲያ ዶርትሙንድ ውስጥ የማሪዮ ጎትዘ ተተኪ ይሆንልኛል በሚል ዴ ብሮይነን ለኛ ፈርም በሚል በስልክና በአጭር የጽሑፍ መልእክት ያጣደፉት ጀመር። ቦሩሲያ ዶርትሙንድ ከዚህ ተጫዋች ጋር የግል ጥቅማ ጥቅም ጉዳይ ላይ ስምምነት ላይ ደረሰ። ክለብ ከክለብ ጋር ያለው ስምምነት እንግዲህ ከጫፍ ላይ ከደረሰ ኬቪን ዴ ብሮይነ ወደ ቦሩሲያ ዶርትሙንድ ሊዘዋወር ማለት ነው። ተጫዋቹ ፈልጓል በክሎፕ ስር ለመስራት በዶርትሙንድ ለመጫወት። ነገር ግን ባለቤቱ ማን ነው? ቬርደር ብሬመን አይደል? ብሬመን በውሰት ነው የተቀበለው። ቼልሲ ነው ባለቤቱ። የቼልሲው አሰልጣኝ የወቅቱ ደግሞ ማን ነበሩ? ጆዜ ሞሪኖ። ሞሪኖን ሲያናግራቸው ዴ ብሮይነ አይሆንም አሉት። አንተ ጥሩ ተጫዋች ነህ፣ የትም አትሄድም፣ እዚሁ ከኛ ጋር ትቆያለህ። ይሁን እንጂ እንደዚህ ቢሉትም በቼልሲ ውስጥ ዴ ብሮይነን ደግሞ ለመጠቀም ፍላጎት አልነበራቸውም። ያዩት ነገር ሁሉ አልጣማቸውም። በሁለተኛው ይሄ በካራባኦ ካፕ በሚነለው በሁለተኛው የጥሎ ማለፍ ዋንጫ ጨዋታ ላይ ከስዊንደን ታውን ጋር ቼልሲ ሲጫወት ዴ ብሮይነ ተሰልፎ ጆዜ ሞሪኖ እጅግ በጣም ቅር የተሰኙበትን ብቃት አሳየ። እንደገና ሌሎች ጥቂት ጨዋታዎችን ጨመሩለት። አሁንም አረኩበት። በዚያው አመት ታዲያ ኖቬምበር ወር ላይ በቻምፒየንስ ሊግ እና በሁለተኛው የጥሎ ማለፍ ዋንጫ ላይ ጥቂት ጨዋታዎችን እድል ከመስጠት ውጪ ስለመጻይ ጊዜው ለመወሰን ከአሰልጣኙ ጋር መነጋገር ስለነበረበት
ለምንድነው ያነሰ ጨዋታ እድል የምትሰጡኝ? አለበለዚያ ልቀቁኝ ሊላቸው ማለት ነው። ከጆዜ ሞሪኖ ጋር ለስብሰባ ተቀመጠ። በስብሰባው ላይ ሞሪኖ፣ ዴብሮይነ እና ወኪሉ ቁጭ ብለዋል። ጆዜ አንድ ሰነድ ይዞ መጣ። አየኸው ተመልከተው ስታቲስቲክስህን አሉ። ፓሱን፣ ድሪብሊንጉን፣ ጎሉን፣ ለጎል ያቀበለውን ኳስ ብዛት፣ ኳስ የማቀበል ስኬቱን፣ ፓሲንግ ሰክሰሱን ማለት ወሳኝ እንቅስቃሴዎችን ሁሉ ዘርዝረው ካቀረቡለት በኋላ በዚህ ደስተኛ እንዳልሆኑ ማሻሻል እንዳለበት ነገሩት። ዴብራይነ ግን በጥሞና ካዳመጣቸው በኋላ ይህ ጤናማ አእምሮ ያለው ሰው ሁሉ የሚቀበለው የማይችል ነውና አልቀበለውም አላቸው። ምክንያቱም ትንሽ እድል እየሰጡኝ እንደገና እንዳሻሽል ደግሞ ይፈልጋሉ። ብዙ የጨዋታ እድል ቢሰጡኝ በጨዋታ ውስጥ እሰራለሁ፣ ሪትሙን አገኛለሁ፣ አሻሽላለሁ ራሴን። በዚህ መልኩ መገምገሙ ትክክል አይደለም አላቸው ለጆዜ ሞይሉ። ይልቅስ ጠንከረ ልምምድ ስራ፣ ከሌሎች ጋር ለመሰለፍ ስትል ተፋለም አሉት። ዴብራይነ ግን እንደገና በውሰት መሰጠትን አልፈለገም። ቼልሲ እንዲለቀው ነው ጥያቄ ያቀረበው። በኋላም የጀርመኑ ወልፍስበርግ በ25 ሚሊዮን ፓውንድ በቋሚ ዝውውር ማለት በመደበኛ ዝውውር። ከዚያ ኬቪን ዴብሮይነ በጀርመኑ ክለብ ከቼልሲ ጋር ተለያይቶ መጫወት ቀጠለ። ወልፍስበርግ ውስጥ ታዲያ ቼልሲ ያላየውን ብቃት እያሳየ ቼልሲ እንዲቆጭ አደረገ። በወልፍስበርግ የነበረው ችሎታውን እና አገልግሎቱ በማንቸስተር ሲቲ ስካውቶች አይን ውስጥ የከተተው። አሁን በታክቲኩ ረገድ እሱን የሚያክል አሰልጣኝ አይቻል አውቅም ከሚልለት ከፔፕ ጋርዲዮላ ጋር አብሮ በማንቸስተር ሲቲ ውስጥ እየሰራም ከሚልለት ከፔፕ ጋርዲዮላ ጋር አብሮ በማንቸስተር ሲቲ ውስጥ እየሰራ ይገኛል። እግር ኳስን በተመሳሳይ እይታ እንመለከታለን። የኔም አመለካከትና የሱም ተመሳሳይ ነው ይላል ስለ ጋርዲዮላ ሲያወራ ኬቪን ዴብሮይነ። የጨዋታ ስታይሉንም ወድለታለሁ። አሁን በማንቸስተር ሲቲ ውስጥ የተደላደለ ይመስላል። ከሜዳ ውጪ ከሚወዳቸው ሰዎች ጋር ብዙ ያሳልፋል፣ ግን ብዙ ጓደኞች የሉት። ቀደም እንደገለጸ ከባለቤቱ ልጆቹና ከጥቂት ቅርብ ጓደኞቹ በስተቀር ከብዙ ሰው ጋር ግንኙነት የለም። የባለቤቱ ታሪክ የሚያሳዝን ነገር አለ። በእግር ኳስ ተጫዋቾች መካከል የሚፈጠር ሸፍጥም ታሪክም አለ። አካል ይህ ታሪክ ቀደም ሲል ከአንዲት ፍቅረኛው ጋር ይኖር ነበር። በፍቅር ተሳስሮ አልተጋቡ። ነገር ግን ጋዜጦች ይህች ልጅ ከቲቦ ኩርቷ ጋር ሚስጥራዊ ግንኙነት እንዳላት መረጃዎችን ይዘው በፎቶ አስደግፈው ይዘግቡ ጀመር። በኋላ ኬቪን ዴብሮይነ ለደረሰበት መከዳት በጣም ቆዝሞ ነበር። ከልጅቷ ጋር ተለያየ። በዛ ሀዘን መካከል ግን ከሌላ ኮረዳ ጋር ተዋወቀ። እሷ ያንን ያለፈውን ታሪክ አስረሳች። እሱ እንደሚለው ብዙ ህይወቴን አስተካክላልኛለች ይችላል። ዛሬ ሁለት ልጆች ወልዳለች። ከቲቦ ኩርቷ ጋር እንግዲህ በጀርመን ብሔራዊ ቡድን ውስጥ በቤልጅየም ብሔራዊ ቡድን ውስጥ በአንድ ላይ የሚጫወቱ ሁለቱም ቤልጅየማውያን ናቸው። ከዛ በኋላ ግንኙነታቸው እንደሻከረ በግብ ጠባቂውና በዚህ አማካይ መካከል መነገሩ ይታወሳል። አሁን እንግዲህ ከቅርብ ጊዜ ወዲህ አላውቅም ይታረቁ አይታረቁ፣ ግን ታሪኩ ግን ለዚህ ለማንቸስተር ሲቲ ተጫዋች በጣም የሚያሳዝን የልብ ስብራት ነበረ በወቅቱ እንዲገጥመው ያደረገ። አሁን ግን የሁለት ልጆቹ እናት ጋር ግን በህጋዊ ጋብቻ ተሳስሯል። ህይወቴን በብዙ መልኩ ቀይራልኛለች የሚላት ናት።